ሰላም ጤና ይስጥልን ተመልካቾቻችን እንደምን ዋላችሁ ከኢትዮጵያ ቴሌቪዥን ቀይ መስመር የተሰኘው ፕሮግራማችን ተጀምሯል አብራችሁ እንድትቆዩ ባክሮት እንጋብዛለን በዛሬው የቀይ መስመር ፕሮግራማችን በዋናነት የምናነሳው የምንወያይበት ርዕሰ ጉዳያችን ደግሞ ጦርነቱ ከማንጋ ነው ስንል ሀሳቦች እናነሳለን በዚህ ርዕሰ ጉዳይ ላይ ደግሞ እንደተለመደ ሁሉ የራሳቸውን ምልከታ የሚያስቀምጡልን ጋዜጠኞች እንጋብዘናል ተመስገን እንዳለ ና እንደዚሁም ሻለቃ ዋልልኝ በመከላከያ ውስጥ በወታደራዊ ጉዳዮች ላይ የተለያዩ ጽሁፎችን የጻፉ መጽሐፎ ያዘጋጁ ና ረዥም ጊዜ በጋዜጠኝነት ያገለገሉ እንደዚሁም የወታደራዊ ጉዳዮች ተንታኝ ናቸው አብራችሁን ቆዩ ተመልሰን እንገናኛለን ተመልካቾቻችን እንግዲህ ቀደም ሲል እንዳነሳውላችሁ ጦርነቱ ከማንጋ ነው ስንል ከፊትም ከኋላም በተለይ በዚህ የሀገራችን ሰመኑ ክፍል የተፈጠረውን የጦርነት ጉዳይ እንዴት ነው ምን ምንረዳው የሚሉ ሀሳቦችን ንጨምር እናነሳለን አሁንም ከኛ ጋር አሁኑ ጥሩ ጊዜ ሆንላችሁ እንግዶቼ ስለመጣችሁ በጣም ነው ማመሰግናችሁ ጥሩ እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት በሀገራችን የሰመኑ ክፍል የተፈጠረውን የጦርነት ከማንጋ ነው ብለን ማንሳት ይገባል ብዬ አምናለሁኝ ብዙ ነገሮች በውስጡ እንዳሉ እንረዳለን ከማንጋ ነው የሚለውን ረስ እናንሳና እስቲ ምንድን ነው የእናንተ መልከታ የሚለውን ሌሎች ነጥቦች እያነሳን እንቀጥላለን ለሻለቃ ቅድሚያ ልስታቸው ይሄ ጦርነቱ ከማን ጋር ነው የሚል ጥያቄ ለጉዳዩ ቀረብ ላለ ሰው ማለት እንደ ሚዲያ ሰው ለሚያየው በጣም ተገቢና መገለጽ ያለበት ነገር ይመስለኛል ዝም ብሎ አሁን ሌላ ሰው እንዲሁ በአጭሩ ሲመለከተው ጦርነቱ ከጁንታ ጋር ነው ለምን ይሄ ምን ውስብስብ ነገር አለው የሚል መልስ ሊሰጥ ይችላል ነገር ግን ይሄ ጦርነት የዚህ ጦርነትም ትልቁ ክብደት ኢምፓክቱ የሚታወቀው ከማ ጋር እንደሆነ ሲመለስ ነው ይሄ ሰራዊት ተሸክሞ ያለው ይሄ መንግስት ተሸክሞ ያለው የዚህ ጦርነት ጫና ከማጋር እንደሆነ ሲታወቅ ነው ይሄን ለማወቅ ልክ በዚህ ጦርነት ምክንያት የሚጮሁ ድምፆችን ስንሰማ ጦርነቱ ከማጋር ነው የሚለው ግልጽ ነው ይሄ የጠላት ወገን ትንሽ ሲነካ ያንን ነገር ለማቆም የሚደረገው ርብርብ ወገን የተወሰነ ድል ሲያገኝ ያንን ለመክታት የሚደረገው ርብርብ ልክ ይሄንን ስናይ ይሄ ጦርነት አንድ ቡድን አንድ ክልል ውስጥ የበቀለ ካሃዲ ብቻ የሚያካሄደው ጦርነት አይደለም እሱ ፈረስ ነው እሱ ተልኮ ፈጻሚ ነው እሱ ተላላኪ ነው እና ይሄ ጦርነት እነዚህን ሁሉ ይዞ ታላላቆቹ ሀገራት በዚህ ጉዳይ ላይ አሁን ምንድን ነው ኮንሰርናቸው ምንድን ኢንተረስታቸው ምናምን ሲባል በእርግጥ አብዛኛውንም የመልሱት እነሱ ቢሆኑም ግን ምንም አይነት ገደብ በሌለው ባልተቋረጠ ሁኔታ የጦርነት ከተጀመረ ጊዜ ጀምሮ ዴይ ቱ ስብሰባ ሲደረግ በማናገር ላይ ተደርጎ ያውቃለ እውነት እነነጋገር ሲባል የጸጥታው ምክር ቤት ስብሰባ እነዚህ በእርግጥ የማ ድርጅቶች እንደሆኑ ቪስ እና እነዚህ በቀን በቀን ይሰበሰባሉ በቀን በቀን መግለጫ ይወጣበታል በቀን በቀን አቋም ይያዝበታል ይሄ ቡድን እስትንፋሱ እንዳይቆም የሚደረጉ ነገሮች ለዚህ ቡድን ጉልኮሳ ይመቀጠል ነገሮች በየጊዜው መደረጋቸውን ስታይ ይሄ ጦርነት ታላላቅ ከሚባሉ ሀገሮች ጋር በጎረቤታቻችን ደግሞ ያሉት እነዚህ በሜጋ ፕሮጀክቶቻችን እንዳይሳኩ ከድሮ ጀምሮ ሲያደርጉ የነበሩ ኃይሎች እዚህ ላይ እየተረባረቡ ይሄ ቡድን እስትንፋሱ እንዳይቆረጥ ብቻ አይደለም ምስትንፋሱ እንዳይቋርጥ የምንለው እኛ አሁን ወድቋል ብለን ስለምናስብ ነው እንደዛ ብለን ስለምንገመግም እነሱ ግን አለ ብለው ነው ጎልቶ እንዲወጣ ይፈልጋሉ እዚህ ቀጠና ላይ ይሄ ቡድን ጎልቶ መውጣቱ ግን እዚህ ቀጠና ላይ አንድ ትልቅ የሽብር ኃይል መፍጠር ነው ያው ሽብር ሲፈጥር ይኖረ ነው ይሄን ለማድረግ አለው ለማለት እሱ የገበሬ ቤት ያቃጥላል ሴቶች ይደፍራል ይገላል ይሄ እንዲቆምልን ብለን ከእሱ ጋር ድርድር እንድንቅም በቃ ገበሬ ያትግደል ሴት አትድፈር ይሄ ከሚደረግ ብለን እጃችንን ተጠምዝዘን ወደ ድርድር እንመጣ ይሄ እናደረገ ተብሎ ተከሶ ያቅም ይሄ ቡድን እንደፈለገ ነው የሚያደርገው መንግስት አንድ ነገር ሲያደርግ ግን እዛ ላይ ይረባረባሉ ስለዚህ እኛ የምንዋቀው አሁን በአለም ላይ የኢኮኖሚ በላይነት ካላቸው በዚህ በቀጠና ላይ ደግሞ የተለያየ ፍላጎት ኖሯቸው በአሸናፊነት ለመውጣት ሌሎች ኃይሎች ወደዚህ መጥተው የእነሱን የበላይነት እንዳይገቷቸው የሚፈልጉ ሀያላን ከበስተጀርባ ሆነው የፕሮፓጋንዳ የሎጂስቲክ ሰፖርት የሚሰጧቸው ያለምንም ይሉኝታ ያለምንም ምንትን አይን ባወጣ ሁኔታ ማለት ነው አይን ባወጣ ሁኔታ እችን ሀገር ለማፍረስ የሚሰሩ ኃይሎች አሉ እነዚህ ኃይሎች ናቸው የሚወጉ በአሁን ሰዓት ይሄ ትልልቅ ድርጅት ሰብአዊ መብት እርዳታ አቅራቢ ምን የምንለው እዚህ ላይ ከፍተኛ ሚና አለው ኢትዮጵያን ለማዳከም በመስራት ላይ ማለት ነው ስለዚህ ጦርነቱ ከነዚህ ጋር እስቲ ተመስገን መልከታ ደግሞ ሌሎች ማሳያዎች መጨመር ብችል አዎ አብዛኛው ሻለቃ አጠቃላይ ያለውን ነገር የገለጹት ቢሆንም እንደ አጠቃላይ ከውስጥም ከውጭም ካሉ ሀይላት ጋር ነው እንግዲህ ጦርነት ማለት ነው በቀላሉ አሁን ከዚህ ከአሸባሪ ቡድን ጋር ፊት ለፊት ያለውን ጦርነት ብቻ የምንመለከተው ሳይሆን አጠቃላይ ዋነኛው መነሻው ብለን ስናነሳ ጥቅም ነው ተጋሪ የሆኑ ከሀገር ውስጥም ከውጭም ያሉ ሀይላት የተሰለፉበት ጦርነት ነው ማለት እንችላለን አጠቃላይ ደግሞ ካለንበት የጂኦፖለቲካዊ ፖለቲካዊ አቀማመጥና ፍላጎት አንጻርም ያለው ምልከታዎች አሉ አጠቃላይ ስንመለከተው በሀገር ውስጥ በተለይ ከዚያ አሸባሪ ቡድን ባለፉት 27 ዓመት እነዚህ ሀይላት ገፍተው ያመጡትና አሻንጉሊት መንግስት አድርገው እንደፈለጉት በቀጠናው ላይ ያላቸውን ፍላጎት ሲያራምዱበት የቆየ ነው በተለይ በሀገራችንን ብቻ ሳይሆን በቀጠናው ላይ ያላቸውን ፍላጎትም እነዚህ ሀያ ያለን ሀገራት የምንላቸው ማለት ነው በዚህ አሻንጉሊት መንግስት ምክንያት ፍላጎታቸውን ሲያሳኩ ቆይተዋል አሁን ደግሞ ከሀገር ውስጥ ባለው ፍላጎት የተነሳ ማለት ነው ባለፉት 27 ዓመት ሀገሪቱን ሲያስተዳድር በተለይም በሀገሪቱ ላይ ሲያደርስ ላይ ሲያደርስ በነበረው ጫና ምክንያት ማለት ነው መላው የኢትዮጵያ ህዝብ ሆ ብሎ ተነስቶ ያው ወደ ምሽጉ እያስገባበት ሁኔታ ነበረ ነገር ግን አሁን ይህን ፍላጎታቸውን ሊያሳካ የሚችል መንግስት በማጣታቸው እነዚህ ሀያላን ሀገራት ማለት ነው መልሰው ይህን አሸባሪ ቡድን እንደገና ወደ ስልጣን ለማምጣት የተለያዩ ድርጊቶችን እያደርጉ የምናየው ሁኔታ አለ በዚህ ውስጥ ስንመለከተው በሀገር ውስጥም ደግሞ በተወሰኑ ደረጃ ያሉ ፍላጎታቸው በተለይም የአሸባሪ ቡድን ጋር በቀጥታ ባይሆን በተዘዋዋሪ አብሮ አጋር የሆኑ ከግለሰብ ጀምሮ ታላላቅ ሀይሎች እንዳሉ መረዳት እንችላለን በተለይ ደግሞ ከጥቅም አንጻር በቀጥታ ጦርነትን ብቻ ሳይሆን ወይም ውጊያ ወይም ወታደራዊ ተልኮባቸውን ብቻ ሳይሆን በድርጊት የሚገልጹት ማለት ነው በሌላ መልኩ በተለያዩ መልኩ ለምሳሌ በኢኮኖሚ ሳቦታጅ መልኩ በንግድ በኩል ያለውን ሁኔታ ማየት እንችላለን አሻጥሮች ማለት ነው የዋጋ ንረት እንዲኖር በህክምናው ዘርፍ በአገልግሎት አሰጣጥ ዘርፍ የተሳካ ተልኮ እንዳይፈጽም ይሄ መንግስት ህብረተሰቡ በራሱ ሆ ብሎ እንዲነሳ ማለት ነው ችግሮች የተፈጠሩት በዚህ መንግስት ነው በሚል የተለያዩ ስራዎችን በተለያዩ ተቋማት ሆኖ የሚሰሩ ናቸው ስለዚህ አሁን የተለያዩ አካባቢዎች ላይ በግለሰብ ደረጃም ሲያዙ የሚነሱ ግለሰብ ወይም ንጽዋን ዜጎች ብቻ እየተያዙ ነው እየታሰሩ ነው የሚለው ሀሳብ የተዛባ ያደርጓል ማለት ነው በተለያየ መልኩ እነዚህ ግለሰቦች አንዱ የጦርነት አካል የሆኑበት ሁኔታ አለ በቀጠናው ስንመለከት ደግሞ እንደዚሁም ሀገራት ፍላጎታቸው ቀደም ሲል ሻለቃ እንዳነሱት ማለት ነው በተለይ ለመልማት ካለን ፍላጎት አንጻር ይህን የመልማት ፍላጎታችን ለመገደብ የሚፈልጉ ሀገራት አለ ፍላጎታቸውን ለማሳካት በቀጥታ ሁን በተዘዋሪ በተለያየ መልኩ ለዚህ አሸባሪ ቡድን ድጋፍ የሚያደርጉበት ሁኔታ አለ በተለይ በጦርነቱን በኩል በቴክኖሎጂ ጭምር ድጋፍ የሚያደርጉበት ሁኔታ ሰሙኑን እንግዲህ የሰማን ሁኔታ አለ በሌላ በኩል ደግሞ በቀጥታም በጦርነቱ ላይ የተሳተፉ ነጭና ጥቁር እንደዚሁ ወታደሮችም ጭምር የተሳተፉበት እንዳሉ ጠቅላይ ሚኒስትሩ ያነሱት አለ በሌላ በኩልም ደግሞ እዙ አካባቢ በጦርነቱ አካባቢ ላይ የተሰለፉ ወታደሮችም ጭምር እንደዚሁ መረጃ የሰጡ ሁኔታዎች አሉ ስለዚህ በቀጥታ በጦርነቱ የሚተሳተፉ ኃይሎች አሉ በቴክኖሎጂ ድጋፍ የሚያደርጓል በኢኮኖሚ ድጋፍ የሚያደርጉለት አሉ ለዚህ አሸባሪ ቡድን በኃይል ደረጃ ካየሹ አሸባሪ ቡድን ባለፉት አንድ አመት ማለት ነው በሶስት ወር ሳምንት ውስጥ የተደመሰሰበት ሁኔታ ና በተለይ ሙሉ ኃይሉን እንግዲህ ያዘጋጀውል አመታት ለብዙ አመታት ሲዘጋጅበት የነበረው ኃይል የተመታበት ና የወደመበት ሁኔታ አለ ነገር ግን በተለይ እነዚህ ህጻናትን ይዞ የ11 አመት ነብሰ ጥሮች ና እንደዚሁም ሽማግሌዎችን ይዞ ማለት ነው ወደ ጦርነት ሲሰለፍ በአቅም ደረጃ ስታዩ ምንም ነው ከትጥቅም አንጻር ጭምር ማለት ነው ነገር ግን ምን አይነት ድጋፍ ነው የሚደረግለት ስንል አውዱን አጠቃላይ መረዳት ያስፈልጋል በደንብ የቴክኖሎጂ ድጋፍ እያገኘ ነው በተለይ የሳተላይት ድጋፎችን እያገኘ እንዲሆነ እንደሆነ እንታዘባለን በሌላ በኩል ደግሞ ሌሎች ጥቅሞችንም እንዲያገኝ የሚያደርግበት በሀገሪች ላይ የተለያዩ የኢኮኖሚ ጫና ጭምር እንደምታ ቀጥታ የምራብ ሀገራት በተለይ በቀጥታ የኢኮኖሚ ጫና እያሳድሩ ያለበት ሁኔታ አለ ሌሎች ደግሞ በቀጥታ ሁን እንግዲህ በተለይ ዛሬ የወጣውን የብሉምበንግ ጋዜጣ የወጣውን መረጃ ማየት እንችላለን በቀጥታ አሜሪካ ራሱ ወታደሯን ኢትዮጵያ ውስጥ ማስፈር አለባት ሰላም ለማግኘት ለሱ ደግሞ የአነሷቸው ሀሳቦች ደግሞ በተለይ የኢትዮጵያን ሀያልነት እና አስፈሪነት የሚያመላክት ነው ኢትዮጵያ ላይ ችግር አለ ሳይሆን ያሉት ኢትዮጵያ ሀያል እየሆነች ነው እየሄደችበት ያለው ሂደት አስጊ ነው ከሚል መነሻ ያደርግ ይህን ደግሞ በድብቅ ሳይሆን በቀጥታ እየገለጹበት ያለ ሁኔታ ነው ስለዚህ መላው ኢትዮጵያ ይህን ተረርቶ ከማንጋን እርጦነት የሚለውን ተረርቶ በቀጥታ መሰለፍ አለበት የሚል ሀሳብ አለኝ ጥሩ ሌሎች ነጥቦች እናንሳ ትናንትና ጠቅላይ ሚኒስትሩ ጦርነቱ የ83 የማታገያ ስልቱ የ83ቱን ይመስላል ብለው ሲያነሱ ነበረ ይሄ ምን ማለት ነው የሚለውን ከአሁኑ ጋር አመሳስለን የምናይበት የሚያመሳስላቸው ነገሮች ምንድናቸው የሚለውን ማየት ብንችል ሻለቃ ለርሶ ብሎ የምሰጠው? ይሄ አዎ የ8ያ ሶስት በዚህ ጉዳይ ላይ በማህበራዊ ሚዲያ ላይ አንድ ሰፋ ያለ ጽሁፍ ጽፍ ያለው ይሄ የ ሶስቱ ጉዳይ ወይም የ ሶስቱ የመንግስት መውደቅ ና የወያኔ ወደ ስልጣን መምጣት ብቻም አደለም የሰራዊቱ መፍረስ አንድ ብሔራዊ ሰራዊት የፈረሰበት እንትን ነው ይሄ ሂደት የውጭ እጅ ያለበት በትክክል በጣም በተቀነባበረ ሁኔታ የተካሄደ ነው እና ድርድር እየተደረገ ድርድር ያደርጉ የነበሩ ኃይሎች ለንደን ላይ ድርድር እያደረጉ የኢትዮጵያን ተደራዳሪዎች ለብቻ በማውጣት ያው የሚፈልጓቸውን ሰዎች ኢቭን የወደብ ጉዳይ እንዳናነሳ የኢትዮጵያ አሁን አሰብ ወደብ ለረጅም ጊዜ የወሎ ክፍለ ሀገር አካል ሆኖ በኋላም ደግሞ አሰብ ራስ ግዝ ተብሎ የቆየ ነው ያ እንኳን ጥያቄ እንዳይነሳ ተደርጎ ኢትዮጵያ ሰራዊት ደግሞ ተኩስ አቁም እንዳይደራደር እንኳን አትሊስት ደግሞ ወይ ጡረታውን እንዳይጠይቅ እንኳን እንዳይደራደር በቀጥታ እንዲፈርስ ተኩስ አቁም ተብሎ አለቆቹ ተኩስ እንዲያቆም አድርገው እነሱም ወዴት ነው የሄዱት ጣሊያን ኤምባሲ ነው የገቡት ለ27 ዓመታት ጣሊያን ለ30 ዓመታት ኦልሞስት በሆነ በቅርቡ ነው የተፈቱት ታስታውሳላቸው እንደዚህ አድርጎ ሲአኤ ብጥስጠስ አድርጎ ያን ጊዜ ጂሚ ካርተር ይመላለሱ ነበር ኢትዮጵያ ውስጥ እየተመላለሱ ኤርትራ ጉዳይ በፌዴሬሽን እንዲፈታ የትግራይ ጉዳይ የሆነ ሌላ የፖለቲካ መፍትሄ እንዲፈልግ እንደዚህ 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 ያደርጉ ነበር በኋላ ሊቀመንበሩ ከሀገር እንዲወጡ ተደረገ መንግስቱ ኃይለማርያም ማአት የፖለቲካ ችግር ቢኖርባቸውም ሀገር ከማፍረስ አንጻር ነው የምናየው ያኔ ሀገርን አንድ አድርጎ ከማቆም አንፃር ማለት ነው ይሄ ደግሞ 81 ላይ የተደረገው መፈንቅለ መንግስት የመጨረሻው ግብ ነው 81 ላይ መፈንቅለ መንግስት ሲደረግ ሻለቃ ዳዊት ወልዶ ጎርጊስ አሁን እሳቸው ይመሩት እንደነበር ያው በግልጽ ራሳቸው ቃለመጠይቅ ለእኔ አድርገዋል እዚህ የመጡ ጊዜ ምንም ግልጽ ነው በሚዲያ የተላለፈ ነገር ነው እና ይሄንን አድርገው ከመፈንቅለ መንግስት አድራጊዎቹ አንዱ ጀነራል ቁምላቸው ደጀነ ታስታውሱ ይሆናል ስማቸው እዚህ የአሜሪካ አውሮፕላን ወድቆ እሱን ለመፈለግ የመጣ ቡድን ይዞት ነው ሄደው ሰውየውን ተደብቆ መፈንቅለ መንግስት ይፈለግ ነበር በዛእንትወጡ የሚለውም ነገር እንዴት አሁን ይሄን ሁሉ ቀንብር ሰርቶ ከዚህ ሁሉ በስተጀርባ የአሜሪካ ሲአይኤ የነበረበት ነው እንደዛ አድርጎ ኢትዮጵያን በማትነሳበት ሁኔታ ምክንያቱም 27 ዓመት ኢትዮጵያን የገዛት ኢትዮጵያ ያልሆነ መንግስት ነው የሚጠላት መንግስት ነው የማይቀረውን ሀገረ ትግራይ መሰረታለሁ ብሎ ያን ምስረታውን ነበር እሱ ጉዞ ሲያደርገ የነበረው ለምን የራሱን ፋውንዴሽን ሰርተዋል ኢኮኖሚ ተቋማቱን እያጠነከረ ነው ወታደራዊ ጡንቻውን እያጠነከረ ነው የኢትዮጵያ ብሔራዊ ሰራዊት ፈርሷል ይሄንን እያደረገ የሄደ መንግስት እዚህ አስቀምጦ ኢትዮጵያ ያልሆነ መንግስት ያው ኢትዮጵያ ስትዘረፍ ኢትዮጵያ ጠላቶቿ እየጠነከሩ እየሄዱ ለታላቁ ሀገረ ትግራይ መስረታ የተመቻቸች ኢትዮጵያ እየተፈጠረ የመጣበት ሁኔታ ስለዚህ ትክክል ነው 83 ዓመተ ምህረት የመጨረሻው ድርድር ለንደን ላይ ሲደረግ ሄርማንኮውን ነበረ ያደራደረው እሱ ተናግሯል ለምሳሌ ለኢትዮጵያ አንድነት ስንል ኢትዮጵያ ውስጥ ጦርነት ለመግታት ስንል መንግስቱ ኃይለማርያምን ከሀገር አስወጥተና ልኮ ብሏል አሁን መንግስቱ ኃይለማርያም ፈርጥጠው ከሀገር ወጡ ተብሎ ከተነገረ በኋላ ከተወሰነ ነው መጀመሪያ መንግስቱ ኃይለማርያም ለኢትዮጵያ አንድነት ሲባል በብዙ ወገኖች የሊቀመንበር ሀገር መውጣት በብዙ ወገኖች ስለታመነበት በዛሬ ሁለት ከሀገር እንዲወጡ ተደረገ ተብሎ አናውንስ ተደረገ በሬዲዮ በኋላ ግን ይሄ ለመንግስቱ ክሬዲት ነው ስለዚህ እንዲያድርጉ ብሎ ለምን ጠንካራ ተደራዳሪ ነበረ ወያኔና ሻቢያ ያኔ ጫካው ነው ስለዚህ ፈርተጠው ነው የወጡት ተብሎ በማታው ዜና እንዲ እንትን እንዲደረግ ተደረገ ያው ብዙ ነገሮች የ13 ካሴት ልከዋል ያን ካሴት ትራንስክራይብ አድርጌ ያለሁን ኢትዮጵያ ፕሬስ ድርጅት ይሰራ በነበረበት ጊዜ ይሄንን አቀነባብረው ኢትዮጵያ አሁን ኢትዮጵያ የመንግስት መለወጥ አይደለም መንግስት ሶሻሊስት ሪዮትን ይከተላል አምባገነን ነው እንለውጠው እሱ አይደለም አላማው ወይም እሱ የመለወጡ ጉዳይ አይደለም ቀጥሎ የመጣው መንግስት ምንድን ነው ነው ይሄ መንግስት ተለውጦ ኢትዮጵያ የሆነ መንግስት አይደለም የመጣው ስለዚህ ያልሆነ መንግስት ኢትዮጵያ ኩራቷን ኢትዮጵያ ክብሯን የሚገፍ እና ብሔራዊ ሰራዊቷን አፍርሶ የድርጅት ሰራዊት ከዛ በኋላ ከህወሀት ከባአዴን ከኦህዲድ የተመሰረተ እነዛ ያው ግልጽ ነው ህወሀት መራሽ ነው በህወሀት የሚዘወር መከላከያ ተቋቋመ ያው ከዛ በኋላ የመጣው ዝርዝር ጉዳይ ያው ሌላ ታሪክ ነው ኤኒዌይ እንደዛ አደረጉ ከዛ ለብሔራዊ ለኢትዮጵያ ብሔራዊ ክብር የሚዋደቅ ወይም የሚጠይቅ የአንድ ብሔሬ በላይነት የኢኮኖሚ በላይነት ፍታዊ የስራ ክፍፍል እነዚህ እነዚህን ነገሮች ሁሉ የሚጠይቅ አካል የለም ቢጠይቅም ይሰውሩታል ያጠፉታል ምን ይላሉ በየጊዜው መከላከያ ሰራዊት ውስጥ ሲደረጉ የነበሩ ግምገማዎች የትግሬ በላይነት አለ ተብሎ አንዴ በጣም ተገምግሞ ራሳቸው ራሳቸው አጀንዳውን አምጥተው ማለት ነው ሰው እንዲናገር ከዛ በኋላ እነዚ ሰው የተሰብስበው አሁን ግማሹ የት እንዳለ አይታወቅ ግማሾቹ በዛ ጦስ የትንከባለለመጥቶ እዛ ጋር በሰጡት አስተያየት ትልልቅ ጀነራሎች ተባረዋል አሁን የኢትዮጵያ ሰራዊት ሲጠቃ መጥተው ኢትዮጵያን ከውድቀት ያዳኑ ሰዎች ማለት ነው ስለዚህ ይህን ያህል ኢትዮጵያ ያልሆነ እንትን ያቆሙበት ወቅት ነው ያው ልክ ያኔ የሰሯትን ሴራ አሁን በተጠናከረ ሁኔታ ለምን አሁን ያለው እንደዛ ጊዜ ደካማ አይደለም ህዝቡን በዛ ደረጃ በዛ ደረጃ ስለዚህ በህዝብ የተመረጠ መንግስት ነው ያለው የሚገቡበት ክፍተት የለም ግን የሆነ ነገር ለመስበር ይፈልጋሉ አሁን ካራክተር አሴሲኒሽን በብዛት አለ አሁን በዚህ ወቅት በቃ ወያኔ ከዛ ፋሽስት አብይ አህመድ ይላል አሜሪካኖች ከዚህ ሌሎች የተቀጠሩ ምናምን ሰዎች ደግሞ ግለሰብ ላይ የመስራት አሁን አሁን በዚህ ወቅት በዚህ ወቅት የግለሰብ ላይ የሚሰራው ነገር ግለሰብ ላይ ነው ወይ ብሎ መጠየቅ ያስፈልጋል ግለሰብ ላይ ነው ወይ ኦኬ ግለሰብም ስከሆነ ህዝብ የመረጠው መንግስት በእንደዚህ አይነት ሞብ በመፍጠር እንደዚህ አይነት ነገር በመፍጠር እንደዚህ በጫጫታ እና ይሄ ዞሮ ዞሮ ኢትዮጵያ ላይ የተቃጣ ነው ያቺ የ8ያ ሶስቷ ጥንብር እዚ ኮ ብዙዎቹ ኮ ኢትዮጵያ ሰራዊት ውስጥ ኢትዮጵያ ባለስልጣናት ውስጥ ሆነው ኮ ይህን ሲያስፈጽሙ የነበሩ ነበሩ የደነ ክፍሉ እኮ ይህን ያስፈጽሙ ነበር አቶ ተስፋይ ወልደ ስላሴ ይባላሉ ይህን ሳያስፈጽሙ ነበር መጨረሻ ላይ ይህን አስፈጽሞ አስረክበው ሁሉንም ይጸጥታ አይሉን ምናምን ግን ወያኔ ያው ጦርነቱ አቁቶልታል ያሉም ሰዎች ራሱ ከዚህ ግን ተመስገን ልታነሳው ትችላለህ ምናልባት ከትግል ስልቱ ጋር ተያይዞ ከፕሮፓጋንዳም ጋር የሚመስለኝ ነገር ያለ ይመስለኛል እና በትክክል የሚያመሳስለው ቅድም ያነሱት ሻለቃ በትክክል ነው እውነት ነው የውጭ ኃይሎች ምን ያህል ሴራ እየሰሩብን እንደሆነ አሁንም እያየን ነው ያለ ነው በተቻላቸው አቅም ኢትዮጵያ ላይ የሚፈልጉትን መንግስት ለማስቀመጥ ጥረት እያደረጉ ነው ከዛ ውጭ ግን የትግል ስልቱ ራሱ በፕሮፓጋንዳ ምትለው በሆነ መንገድ የሚመሳሰል ነገር እንዳለ ይሰማኛል በደንብ ሻለቃ ቀደም ሲል የነበረውን ሁኔታ የ8ማ አንስተዋል አሁን ያለው ሁኔታ ደግሞ ምን ይመስላል ስንል አሁንም እያየ ምን እያደረጉ ነው የሚለውን ነገር ማንሳት እንችላል አጠቃላይ በተለይ የምራባውያን ወይም የአሜሪካን ፍላጎት በግልጽ የምናይበት ሁኔታ አለ ለምሳሌ ሲይኤ ባለፉት ጊዜ እንዳደረገው ሁሉ አሁን የተለያዩ ድርጊቶችን እያደረገ እንደሆነ እንገምታለን ምክንያቱም በተለይ ከአሸባሪው አቅም በላይ የሆኑ ድርጊቶች እንደ ሀገር ስናየው አብዛኛው የእሱ ስራዎች ሊሆኑ ሚችሉ ይገመታል ምክንያቱም አብዛኛው ሲይ ለዚህ ከፍተኛ ወጪ እንደሚያወጣ ይታወቃል በተለይ በሀገራችን ብቻ ሳይሆን በተለያዩ ሀገራት ያደረጋቸውን ተሞክሮች ማየት እንችላለን በመካከለኛው መስራቅ ማየት እንችላለን በምስራቅ አፍሪካ በተለያዩ ሀገራትም ሲያደርጋቸው የነበሩ ሂደቶች ይህን ነው በተለይ አንድን ሀገር ለማፍረስ ሲፈልጉ ወይም ደግሞ ፍላጎታቸው አልሳካ ሲል አንድን መሪ ነው ዋነኛ ትኩረታቸው አድርገው የሚመጡት ለምሳሌ አሁን በተደጋጋሚ የሚያነሱት የጠቅላይ ሚኒስትሩን ነው በሌላ ሀገራት ደግሞ በሊቢያ ማንሳት እንችላለን ጋዳፊ ላሉ በሌሎች ሀገራት በተመሳሳይ ሁኔታ መሪው ብቻ ያነሱና ግን ያችን ሀገር ካፈረሱ በኋላ ማለት ነው ተልኳቸውን ካሳኩ በኋላ መልሶ ደግሞ ስተት ነበር እንደዚ እንደዚህ አሁን ሊቢያ ላይ እንደምናየው ማለት ነው ስለዚህ አሁን በሀገራችን የሚያደርጉት ድርጊት አጠቃላይ የ8ያ ይመስላል ስንል የውጊያ ስልቱስ ምን ይመስላል ብሎ ማየትም አንዱ ተገቢ ነው ብዬ ያስባለኝ ለአብነት ስንጠቅስ በዛን ወቅትም እንግዲህ ሻለቃ ያስታውሳሉ የተዋጉባቸው ቀጥታ ይህ በተለይ የዚህ መደበኛ ውጊያ ያደረጉባቸው ቦታዎችን ብናነሳ የትኛውም ውጊያ ላይ እንዳላደረጉ ነው የሚነሳው በተለያዩ ቦታዎች ላይ በተለይም የዚህ አሸባሪ ጥቃት አይነት የሚመስሉ ሂደቶችን ያደርጋሉ እነሱ ቆረጣ ምናምን ይሉታል ነገር ግን የትኛውም ቦታ ላይ ምን ቀጥታ ውጊያ ያደረጉበት ቦታ የለም ወይም ደግሞ የሜካናይዝድ ወይም ደግሞ የቴክኖሎጂ ተጠቅመ ውጊያ ያደረጉባቸው ቦታዎች አይደሉም ነገር ግን ምንድነው የሚያደርጉት 30 በመቶን የዚህ የፕሮፓጋንዳ ማነው 30 በመቶ ውጊያ ያደርጋሉ 70 በመቶን ደግሞ በፕሮፓጋንዳ ወይም ደግሞ በአሰተኛ መረጃ በመስጠት ህብረተሰቡ አካባቢውን ለቆ እንዲሄድ እንዲሸበር በማድረግ ቀስ ብለው ምንም አይነት ጦርነት ሳያደርጉ የሰው ኃይላቸውም ለሞት የተለያዩ እንግልት ሳይዳረግ ማለት ነው በቀጥታ ቦታውን የሚቆጣጠሩበት ሁኔታ ነበረ አሁን ምን እያደረጉ ነው ስና አብዛኛው ያደረጓቸው ቦታዎች በተለይም እነሱ ቀድመው በነዋሪነት ያስቀመጧቸው ግለሰቦች ከህብረተሰቡ ጋር በመመሳሰል ፍላጎታቸውን ለብዙ ዓመት ሲሰሩ ቆይተው ልክ ጦርነቱን ሲያካሄዱ ማለት ነው በቀጥታ ግን ህብረተሰባቸውን ላይ ጥቃት የሚያደርሱበት በተለይ አብሮ በኖረው ህብረተሰብ ላይ ደስያ የደረሰውን ማየት እንችላለን ከንቦልቻ የደረሰውን ማየት እንችላለን በቀላሉ ማህበረሰብ ውስጥ የኖሩ ከአርባ ዓመት ና ከዛ በላይ የሆኑ ሰዎች ናቸው ቀጥታ ጥቃት ያደረሱት ማለት ነው መንጊዜ ምንድ ነው እነዚህ ይህ አሸባሪ ቡድን ያለፉት ዓመታትም ሲኖሩ እነዚህም በትትግል በነበረባቸው ጊዜያት ሳይቀር ማለት ያስቀመጣቸው ግለሰቦች በማንኛውም ሰዓት ለእነሱ የማይሆን ማህበረሰብ ሲፈጠር በማንኛውም ሰዓት ለመግደል ወይም ደግሞ ጥቃት ለማድረስ የተዘጋጁ ነበሩ ማለት ነው አሁን እየሆነ ያለው ይሄ ነው እንደዚሁም እንግዲህ እንደምታዩ አብዛኛው የምዕራባውያን ሚዲያዎች ልክ አዲስ አበባን ጨምሮ መላ ኢትዮጵያ ላይ ችግር እንዳለ ህብረተሰቡ ልክ እንዲሸበር ነው በተደጋጋሚ የአስተኛ መረጃዎችም ያወጡት ማለት ነው በዛም ወቅትስ ምን አይነት መረጃዎች ሲወጡ ነበረ በነ ቢቢሲ ና በተመሳሳይ ባሉ የምዕራባውያን ተቋማት ስንል ተመሳሳይ ሁኔታዎች ነው የነበሩ ሲአይ ምን አይነት ስራዎችን ሲሰራ ነበር ስንል አሁንም የተለያዩ ሙከራዎችን ትናንትም ጠቅላይ ሚኒስትሩ እንዳነሱት ማለት ነው አሁን ሲያደርጓቸው የነበሩ ድርጊቶች አሁን ሙከራዎች አሉ ስለዚህ ምንድነው የኢትዮጵያ ህዝብ አሁን ምንድነው የተለየው ነገር ብለን ስናስብ የኢትዮጵያ ህዝብ ይህን አሸባሪ ቡድን ባለፉት 27 ዓመት የፈለገውን ቢያደርግ ማለት ነው መዝኖታል አይቶታል በዛ ወቅት እንግዲህ የኢትዮጵያ ህዝብ ማንነትን ወይም ዘርን አይቶ አይደለም እንደ ኢትዮጵያ ነው የሚያስበው ስለዚህ ከየት የሚምጣ መምራት ከቻለ ማድረግ ከቻለ ስለዚህ የስርዓቱ ጥላቻ ነበረው በወቅት ለነበረ መሪ ማለት ነው ስለዚህ ማንም ይምጣ መምራት ከቻለ የሚል ግን ባለፉት 27 ሲሞከር ይህ አሸባሪ ቡድን ማለት ነው አሻንጉሊትነቱ ወይም ለምራባውያን ከመስራቱን ባሻገር ለኢትዮጵያ ህዝብ ምን አደረገ ብለን ስናስብ ከመዝረፍና ለእንግልት ለስቃይ ከማጋለጥ ባሻገር ምን ስለዚህ አሁን እድሉ ሊሰጠው የሚችልበት ምንም አይነት አግባብ የለም ምራባውያንም ቢሆን ያውቁታል በተደጋጋሚ እያነሱ ነው እንግዲህ በተለይ በምስራቅ አፍሪካ ቀጠና ተልኮ የተሰጣቸው ከአሜሪካ የተሰጣቸው መፍት ያነሱት እንዳለፉት ጊዜ ቅቡልነት እንደሌላቸው እናቃለን ይላሉ ነገር ግን ቅቡልነት ለላችሁ ምን እናድርግ ብሎ ደግሞ እዛው አሜሪካ ውስጥ ያዘጋጇቸውን ዘጠኝ የተባሉ ከየት እንደመጡ ማይታወቁ አንዳንዶቹ የታክሲ ኦቨር ሹፌሮች ናቸው ምናምን ይላሉ ምንም ይሆኑ ነገር ግን ድንገት የፈጠሯቸው በአንድ ቀን የፈጠሯቸው ግለሰቦች እንደሚሆኑ እንገምታለን ምንድ ነው የብሔር ብሄረሰብ ተዋጽኦ ያላቸው ናቸው ለማለት ነው ግን የትኛውን የወከሉ ናቸው ብለስተ ማንም ሰዎች ውክልና የሰጣቸውም የለም ቅቡልነትም የላቸው ምክንያቱም እንደምታ አሁን ያለው ጠቅላይ ሚኒስትር ወይም አሁን ያለው አጠቃላይ ፓርቲ ማለት ነው የህዝብን ይሁን እንታያግኝቶ በምርጫ እንግዲህ የምርጫ የራሱ የሆነ አንጻሮች ችግሮች ምኖታል ወይም ነገር ግን የመላው ኢትዮጵያ ህዝብ የሁንታውን የሰጠው ምርጫ ነው ስለዚህ የሁንታውን ለሰጠው መንግስት ደግሞ የኢትዮጵያ ህዝብ የሚያነሰውም የሚሽረውም እሱ ነው ወይም ደግሞ እንዲቀጥል የሚያደርገው ስለዚህ ቅቡልነት የለውም ነገር ግን ምንድነው የሚሆነው የምስራቅ አፍሪካ ቀጠናን ጨምሮ እግዲህ ኢትዮጵያ ለአፍሪካም ጭምር ያላትን አስተዋጽኦ ምናየ እነሱ የሚያነሱት ነገር አለ ያላት ተቀባይነት ምን ስለዚህ እሱ መስበር ነው የሚፈልጉት ብዬ አስባለሁ አንድ ነገር ሰማኒያ ሶስት ላይ ብዙ ጊዜ የምንዘለው ታሪክ የኢትዮጵያ ሰራዊት ተተኳሽ እንዳያጣ እንዳይገዛ ከየትኛው ገበያ በፊት ሶቪየት ህብረት ከመፈራራሱ በፊት ያው ከሶቪየት ህብረት በዱቤን በምንም እያመጣ ያው ይዋጋ ነበር ነገር ግን ልክ ሶቪየት ብረት ይሄ ፕሮሶሪካ ና ግላስኖስ ሲያካሂዱ ሶቪየት ውስጥ ተፈጥሮ የነበረው አሜሪካ የሚቆጣጠረው መንግስት ነው በዛ ሰዓት አሜሪካኖች ናቸው ሶቪየትንም በማፍረስ ረገድ እሱ ሌላ ነው ማለት ነው እና ከዛ በኋላ የኢትዮጵያ መንግስት ከየትኛውም ነዳጅ እንዳያገኝ ተተኳሽ እንዳያገኝ መጨረሻ ላይ እኮ አውሮፕላኖች አይነሱም ነበር አይነሱም 83 ላይ እኮ ትንሽ ቢቀጥል ጦርነቱ አውሮፕላን ምንም መዋጋት አንችልም መሳሪያዎቻችን ተተኳሽ የላቸውም እሱ ብቻ አይደለም ያው ጦርነቱ ለአመታት ሲያደቅ ቆይቶ ሰራዊቱ የሶስት ወር ደሞዝ እኮ ሳይከፈለው በእግሩ ተንከራተው መጥቶ ነው አዲስ አበባ ላይ ተበታ ነው እና ምናልባት ሞሽናለው ሶሪ እና በጣም ግፍ የተሰራበት ዘመን ነው እንደ ኢትዮጵያዊ ሆ የሳስበ ያሳዝናል ይሄን ወደኋላ ደግሞ ተመልሰን ስንሄድ ስልሳ ዘጠኝ ላይ የሶማሌ ወራሪ ሀይል ሲወረን አሜሪካኖች በንጉሱ ጊዜ የተከፈለበትን መሳሪያ አንሰጥም ብለዋል የተከፈለበትን ብር የተቀበሉበትን በተመሳሳይ ዛሬ ይሄን አዎ ሶማሌ ያን ጊዜ ከሶቪየት ህብረት ሶሻሊዝምን በአፍሪካ ቀንድ መሰረታለች ብላ ከሶቪየት ብረት ከፍተኛ መሳሪያ እጅግ በጣም ግዙፍ መሳሪያ የዛ ዘመን አሁን ያኔም ሶማሌን ስላሸነፍ እንደዚህ አይደለም ሶቪየት የሶቪየት አማካሪ ኩባ የመን እኮ ከሶማሌ ጋር ተሰልፏል እኮ በኋላ ጋር የተሰለፉት ማለት ነው ይህን ነው የቀለበሰው ያ መንግስት ለምን አሜሪካኖች እዚህ ስለነበሩ ኢምፔሪያሊስት ነው ብለው ስለፈረጁ አፍሪካ ውስጥ እነሱ ሶሻሊዝምን ማስፋፋት ይፈልጉ ስለነበር ሶማሌ ይህን አፕሮች አረገ ዚያድ ባሪ ከዛ በገፍ መሳሪያ ተሰጠው በገፍ የማናቃቸው ያን ጊዜ አሁን ይሄ ቢኤም 7ት ቢኤም አ ፎሙዝ ያለው 130 ሚሜትር ድፊዛው ነው የመጡት እኛ ያን ጊዜ መቶ ስድስት መድፍ መኪና ላይ የሚጠምር ነው ያለን ጥቂት ሰራዊት ነው ያለን እንደገና ሰራዊቱ ተከፋፍሏል የፖለቲካ አመለካከት ይሄ ለውጥ ነበር 69 እንግዲህ ደርግ ወደ ስልጣና የመጣበት ነበረ ኢሃፓ መኢሶን እንደዚህ የመሳሰሉ ድርጅቶች በአመለካከት ተከፋፍሎ ሰራዊት ውስጥ ገብተው እነዚህ የኢትዮጵያ ጠላቶች አሁን የሚወጉን እንዳትዋጋ ኡጋዴን የነጻነት ጥያቄ ነው ነትከዚያድ ጋር ተሰልፈዋል በአንጻሩ ደግሞ እነዚህ የነፃ ውጪ ጥያቄ ስለሆነ ለምን ትዋጋለህ አንተ ብሎ ኮ ሰራዊቱ ነው ይከፋፈሉ እንደዚህ አይነት አናርኪዝም ሰራዊት ውስጥ ሁሉ ፈጥረው አሁን ከዛ በኋላ ነው መንግስት ሄዶ አሜሪካኖች እንደማያዋጡት ሲያቅ ሱማሌም ያው እንደተባለው ሶሻሊስት የመሆን አይነት ዲሲፕሊን ስላልነበራት በቀጥታ ሄዶ ሶሻሊዝምን እንከተላለን አውጁ ነው ያሏቸው ሶሻሊዝም በአዋጅ አይሆንም ምናምን የሚል ደግሞ ጫጫታ ነበረ ግን ከዛሬ ከህዳር እንደዚህ 28 ጀምሮ ኢትዮጵያ ህብረተሰባዊነትን የምትከተልነች ነች ብሎ ታወጀ በመርከብ እያጫኑ አመጡልን መሳሪያ በዛ ቀለበስን በዛ 700 ኪሎ ሜትር ገብቶ ነበር ሶማሌ ዙልንማርበት የሚገባ አንድ ባልሆን ቁጥር በቃ ይሄ ክፍተታችንን ተጠቅመው ሁልጊዜ ያጠቁናል አንድ ይሄ ነው ሁለተኛ ራሳችንን ያለመቻላችን አሁን ጥይት እኛ እናመርታለን በዚን ጊዜ እ ተተኳሽ አልነበርያለምቅርጽ ተቀይልዙ አማራአሉአሉ እና እጃችንን አስረው ሀገራችንን እንዳንከላከል አድርገው ብዙ ነገር ፈጥረውብናል ወደ ሌላኛው ነጥብ ደግሞ ልሂድ የቀድሞ ሰራዊት አባላት አሁን ዳግም ጥሪ ተደርጎላቸዋል በፍላጎትም ከዚህ በፊትም ብዙ ጥያቄዎች ሲያነሱ ስለነበረ እንደዚሁም ደግሞ ትልቁ የአሸባሪው የህዋት ብትር ያረፈባቸው ናቸው ና አሁን ላይ እንደ መልካም እድል የቆጠሩትም አሉ ጥሪው ምንድን ነው እንድምታው የሚለውን እስቲ እናንሳ ሻለቃ እርስ ይጀምሩልኛል እንግዲህ አንዳንድ ጊዜ ምንድነው የሰው ቁጥር ወይ አንድ ማህበረሰብ ወይ ብዛት አቅም እሱ አይደለም በድል ላይ አሁን ለምሳሌ ስንት ቁጥር ያለው ሰራዊት ይመጣል መጥቶ ምን ሊያደርግ ይችላል አሁን አሁን ካለው ዘመናዊ ቴክኖሎጂ ጋር አብሮ እንደዚህ የሚሄድ ነው ወይ ወይ እድሜው እንደዚህ የሚል ነገር ሊነሳ ይችላል የመጀመሪያው ነገር ያው ጦርነት ውስጥ አንዱ ትልቁ ነገር ሞራል ስነልቦና ነው የሀገር ፍቅር ነው ይሄ ደግሞ ሌሎች ላይ ይሄ የማስተላለፍ ጉዳይ ነው በሌላው ላይ የሚፈጥረው ተነሳሽነት እነዚህ ሁሉ ኢምፓክት አላቸው እነዚህ ሁሉ በኢትዮ ሶማሊያ በኢትዮ ኤርትራ ግጭት ጊዜ የጦርነቱ ላይ የትግራይ ተወላጆች ወይም የትግራይ ህዝብ የትግራይ የሴቶች ማህበር ነው ማስታውሰው ያው እኔ በዛን ጊዜ ትግራይ ነበርኩ እና የቀድሞ ሰራዊት ለምን አይመጣም አሉ እነሱ በዛ ሰዓት የቀድሞ ሰራዊት አፍርሷል ስራ እንዳያገኝ ትግራይ ውስጥ በጣም ብዙ በደል እየደረሰባቸው ከስራ ተገልለው ምን ብለው በየራሳቸው እየተሯሯጡ የሚኖሩ ነበሩ እና እነሱን መመለስ አለባቸው ኦኬ አሉ ሲመጡ መጡ ጥሪ ተደረገ መጡ አሁን ሲመጡ የሰራዊት ዲሲፕሊን አለባበሱ አቋቋሙ ይሄ እዝ ሰንሰለቱ ለአዛዥ ያለው አክብሮት በግምገማ የሚመራ እንትን ነው ስለ እኛ በእንደዚህ አይነት የሰራዊት ቁመና ነው ቁመና አንገባማሉ ለራሳችን ከራሳችን አለቆች ጋር የራሳችንን አደረጃጀት ፈጥረ ነው ጓሄድ ተባል እና አስረኛ ብርጌድ የሚባል ተቋቋመ አመራሩ ምን ሁሉ ነገር እንደዚህ በጣም ወሳኝ የዛረንበሳ ምሽግ እየሰበረ ነው ይህ ሀይል በተለይ በሁለተኛው የመረብ የዚህ ውጊያ ላይ ወሳኝ የተባለ ምሽግ በተወሰነ ሰዓት ሰብሮ ውጊያውን ቀይሮታል ምናልባት ከዛ በላይ ሊቆይ ይችል ይሆናል ምናልባት ብዙ መስዋዕትነት ሊያስከፍል ያስከፍል ይችላል መቀየር ሲባል የዛ አካል በዛ ግንባር መሰለፍ ድሉን አፍጥኖታል መስዋዕትነቱን ቀንሶታል ያው የጠላትንም እንትን አቋም በማዳከም ነገር ትልቅ አስተዋጽኦ አድርጓል ይህን አደረገ ከዛ ምንድን ነው የተደረገው ይህን ያደረገውን ሰራዊት በተኑት ተልኮን እንደጨረሰ በተኑት እኔ እንደ ወታደር ሳስበው ነው አሁን ባይዘው እንደ ጋዜጠኛ ያው ጥሩ ስሜት እንዳልሆና ካለው ግን ያ የሚሊቴሪንትንና እዛ ውስጥ ያሳለፍኩት ሲመጣ በጣም ያሳዝነኛል በሁለተኛ አሁን ጥሪ ተደረገለት ለሰራዊቱ ሪስፖንሱ ከፍተኛ ነው አሁን ምንድን ነው ያለው ተቃውሞ እድሜ ለምን ታውጡብን እኛ አንችልም እስከላልነ ድረስ አባት ጦር ዘምቶ የለን እውነት ነው አሁን በሶማሌ ጦርነት ወቅት ጦር በኢትዮ ኤርትራ ጦርነት አባት ጦር ዘምተዋል የትልልቅ ተቋማት ግንባ ይሄ እንትን ያደርጉ የነበሩ ጥበቃ የነበሩ እንደዚህ ናቸው አሁን ለጠየቅሽኝ ግን ምን አስተዋጽኦ ሊኖረው ይችላል አሁን ይሄ ምን ክፍተት ይሞላል አንዱ ትልቁ ነገር የቀድሞ ሰራዊት ኢትዮጵያዊነት ነው አንድነት ነው እና የነበረው ህብረት የነበረው ፍቅር ግዳጅን በጋራ የመወጣት ሳቤ አንድም ጊዜ እና አሁን ብዙ ጓደኞቼ የቀድሞ ሰራዊት ከፈረሰ በኋላ እንዲሰንገናኝ አንተ ጉራጌ ነበር ግን አንተ እንደዚህ ነው ምላቸው አሁን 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 አንዳንዱ ወደ ቤተሰቡ ሄዱ ለምን እንደዚህ አይነት ጥያቄ ለመዓመት አብራችሁ ሙላችሁ ይሄን ደግሞ ባለፉት 30 አመታት ይሄ እንዲጠፋ ተደርጓል ስለ ብሄርሽ እንድታስብ ይተደርገሻል እንደዚህ ስለዚህ ለምሳሌ ማሰልጠኛ ላይ ትልቅ ነገር ላይ ይችላሉ ትልቅ ነገር እኔ አሁን ማሰልጠኛ ላይ መስራት ፈልጋለሁ በቃ ይሄ ኢትዮጵያዊ ቁመና ፕሮፌሽናል የማንም ያልሆነ የኦሮሞ ያልሆነ የአማራ ያልሆነ ይሄን የማያሰብ እንደውም በቃ በዚህ ጋር ከሌ ብሄር ከዳኝ በዚህ ማይል ራሱን ችሎ ኢትዮጵያዊነትን አስቀድሙ በቃ ስለ መከላከያም ሲያወራቁ መከላከያ ኢትዮጵያዊ ነው እሱም ኢትዮጵያዊ ነው በዛ ደረጃ ነው መመዘን ያለበት እዚህ ጋር የኦሮሞ ብሄር እንደዚህ የሚል ይሄ ጠላት ትልቅ ድል እያገኘበት ያለው ትልቅ በጀት መድቦ እየሰራበት ያለ ነው እና አሁን ኢትዮጵያን እናደን የሚል አንድ እንትናለንኛ ፌስቡክ ላይ አንድ ግሩፕ እና አንድ ሰው እዛ ላይ በጣም በጣም ይጸፍሰዋል እና በኋላ አንድ ቀን እሱ ሲነግረኝ ማለት ነው በቃ ገንዘብ እንክፈልህና በብዕርስም ነው ኦፍኮርስ የሚጽፈው ግን እነሱ በግል የሚያውቁት ሰዎች አሉ በዛ ስም እንደሚጽፍ በቃ በደንብ ጻፍ ትዊተር አካውንትም አለው እንደዚህ እንደዚህ አለውና ጻፍ ግን እንትኑ ላይ ጠቅላይ ሚኒስትሩ ላይ ሚኒስትሩ ላይ እንደዚህ እና እንደዚህ አይነት የተደራጀ ቡድን አንቺ ጋር ያለውን ክፍተት ተጠቅሞ የሚገባ አንዳንዱ አሁን አማራ መስሎ ጽፎ ግን ኢትዮጵያን የሚያፈርስ ኦሮሞ መስሎ የሚጽፍ ኢትዮጵያን የሚያፈርስ ከሲያ ተልኮ የተቀበለ ከጁንታ ተልኮ የተቀበለ ከሌሎች የኢትዮጵያ ጥላቶች እና እንደዚህ እንደዚህ እና ምንድን ነው ምን ነው በአንድ ላይ እንዲቆም በማድረግ ረገድ ይሄ ዝም ብሎ የሚጣበቅ አንድነት ሳይሆን ማለት ነው አሁን አምጥተሽ ሁለት ነገር በሆነ ሙጫ ብታጣብቁ ይላቀቃል የሆነ ጊዜ ላይ ግን የሚዋሃድ ውህድ ሆኖ በኢትዮጵያዊነት ግዳጁን ሊፈስም የሚችል ሰው የመፍጠር ጉዳይ ሞራል ወኔ ተኳሽ ገዳይ የሆነ አሁን እኮ ጦር ሜዳ ላይ እንዲህ ስለ ተኳሽ ጠላትናት መችም አልመሽ መምታት አለብሽ አልመሽ ካልመታሽ አልሞ ይመታሻል ስለዚህ እንደዚህ እንደዚህ አይነት ነገር በመፍጠር ረገድ በውጭ ሀገር የተማሩ ሰዎች አሉ ይሄ ስልት ትምህርት ላይ ወታደራዊ ተኩስ ላይ እንደዚህ እንደዚህ ነገር ከሁሉ በላይ ደግሞ ውትድርና ላይ በቃ ይሄ ሚሊተሪ ስፕሪት ያለው ጠንካራ ሰው በመፍጠር ረገድ ላይ ይሄ እኳ አንድ ሰው ቁጭ ብሎም እኮ በጋሪም እየሄደ እኮ ያሰለጥናል እንደዚህ አይነት ነገር ትልቅ ግብት ስለዚህ ትልቅ ግብአት ሊሆን ይችላል ሁለተኛ ደግሞ ለሰራዊቱም ሞራል ነው ለህዝቡም ሞራል ነው እነዚህ ኃይሎች በዚህ እድሜያቸው እንኳን መጡ ብዙ ግፍ ተሰርቶባቸው ግን ኢትዮጵያዊነት ይሄ ኮ ትልቅ እንትን ነው የሚሰጠው አሁን አንዳንዱ እኔ ሀገሬ ምን እኔ እንደዚህ ነው መንግስት እነከሌን ነው የሾመው የነከሌ ብሔርን ነው እኮ ሚላለ ግን የቀድሞ ሰራዊት እኮ ፈርሶ ያዋጣውን ጡረታ ተነጥቆ ያለምንም ዋስትና ግማሹ ታስሮ ግማሹ ስንት ስቃይ ደርሶበት ግን አገረ ሲባል አልመጣው ብሎ ግፊቱ እኮ ባይዘወ የመጣው ከቅድሞ ስራ ይሄን እኮ ግልጽ ማ በማህበሩ አማካኝነት በግለሰብ ቀረበ መንግስት በቃ ይህን ጥያቄ እንመልስ ብሎ ነው ያደረገው እና ትልቅ አስተዋጽኦ አለሁ ለማለት ነው ሌሎች ነጥቦች ደግሞ እናንሳ ተሜ እዚህ ላይ ሀሳብ ካለ ልጨምር ትችላለ አጠራ አርገ ግን አሁን ጠቅላይ ሚኒስትሩ ተጨማሪ ነገር ሲያነሱ የነበረው የውጊያ መረጃዎቻችን በፍጥነትና በቀላሉ መውጣታቸው ውጊያውን ከባድና ፈታኝ እንዲሆን እንዲሆን አድርጎታል ሲሉ አንስተዋል እና ከዚህ ጋር ተያይዞ ከፍተኛ ችግር እንዳለን ይሰማኛል የማህበራዊ ሚዲያው እንደፈለገ ልቅ መሆን እዛም አካባቢ ያሉ የዲስፕሊን ግድፈቶች በተለይ ሰዎች እንደፈለጋቸው መረጃ እንዲያገኙ እና እንደፈለጋቸው እንዲለዋወጡ ድል የሰጠ ይመስለኛል ና ዚሄን ነገር እንዴት ነው ማድረግ የምንችለው የሚለው ነገር ላይ በደንብ ብናወራ ጥሩ ነው ያስ በጣም ጥሩ ሀሳብ ና ወቅታዊ ጉዳይ ነው ያነሳሹ ወይም አጠቃላይ ቀደም ሲል ከነሳሹ ሀሳብ ጋር ለማያያዝ በተለይ ቀድሞ ት መመለሱ ትልቁ አስተዋጽኦ ይሄ የእውቀት ሽግግር መኖሩ ነው ብዬ አስባለሁ ምክንያቱም በተለይ የቀድሞ ሰራዊት አባላት በተለይ በወታደራዊ ዲሲፕሊን አንጻር አን የተባሉ ግለሰቦችም ጭምር ያሉበት ከመሆኑ የተነሳ ተሞክሯችሁንም ለአዲሱ ትውልድ የሚያስተላልፉበት ሂደት ነው ብዬ አስባለሁ በተለይ ከዚህ ከቴክኖሎጂ ጋር ካነሳና እውቀት አንጻር ካየ ነው ሂደቱን ተከትሎ ጀኔራል የሆነ የቀድሞ ሰራዊት ነው አሁን በተለየ በቅርብ ጊዜ የነበረ ያለፉት ዓመት ካየሹ በትቅትግል የመጡ ግለሰቦች ድንገት ጀኔራል ከሚ ከሚሉ ጀምሮ የመጡ ናቸው እንጂ ሂደቱን ተከትሎ ወይም የወታደራዊ ዲሲፕሊን ተከትለው በአካዳሚ የመጡ አይደሉም ስለዚህ በተለይ ደግሞ ትልቅ ግዙፍ ተቋማት ለምሳሌ የባህር ኃይላውን ኢትዮጵያ እየጀመረች ነው ትልቅ አስተዋጽኦ ይኖራቸዋል በሌላ በኩል በጣም አንቱ የተባለው የአየር ኃይልም በእጅጉ የሚያጠናክረው ይሆናል ብዬ ያስባሉ ምክንያቱም አሁን እነዚህ ሰዎች ይበራሉ ወይም በፓይለትነት ይዋጋሉ ማለት አይደለም ነገር ግን አሁን አየር ኃይልን ስናስብ የአንድ ሀገር ተሞክሮ ብቻ ያለበት አይደለም የእስራኤል ተሞክሮ አለ የአሜሪካ የራሽያ የስዊድን የተለያዩ ሀገራት ተሞክሮ ያሉት ናቸው ስለዚህ በቀላሉ አሁን የፈለግነውን ቴክኖሎጂ አምጥተ ለመጠቀም በራሱ የተለያዩ ሀገራት ተሞክሮ ያላቸው ወታደራዊ መኮንኖች አሉ ማለት ትልቅ አስተዋጽኦ አለ ማለት ነው ለምሳሌ የራሽያን ጀቶች መጠቀም አቁመን የአሜሪካን የምንጠቀም ከሆነ ስለዚህ የአሜሪካን የበረራ ሂደቶችን ሊያስተምርና ሊያቅ የሚችል ግለሰብ ያስፈልገናል ስ ስለዚህ በቀላሉ የትኛውም ሀገር እንኳ የዲፕሎማሲ ግንኙነቶች በተቀያየሩ ቁጥር የተለያዩ ቴክኖሎጂዎችን በምትገዥ ጊዜ ማለት ነው ግለሰቦች ግለሰቦችን አምጥተሽ የቴክኖሎጂውን ሽግግር ማድረግ ትችላለች ማለት ነው ከአንድ ሀገር ብቻ የራሻ አውሮፕላኖችን ብቻ ምንጠቀሙ ስለዚህ ከራሻ ጋር ብቻ ነው ዲፕሎማሲያችን መቀጥ ግዥ ከእሷ ብቻ ነው ላቴት በቀላሉ እነዚህ ግለሰቦች የአምስት የስድስት የአስር ሀገራት ተመክሮች ያላቸው ግለሰቦች አሉ ማለት በቀላሉ እነዚህ ያሉሽን አቅሞች ተጠቅመሽ ወደ ውጊያ መግባት ትችላለሽ ማለት ነው በኩል የመካናይዝድም ሁኔታዎችን ስናይ ወይም የከባድ መሳሪያ ውጊያዎችን ስናይ በተለይ ባለፉት 27 አመት ብዙ አንቱ የሚባሉ የውጊያ ስልቶች ያልነበሩበት እና በተለይ ደግሞ አዋጊዎችም ያልነበሩበት ነው ነገር ግን አሁን በኢትዮጵያ ስራ ጦርነትም ሻለቃ ቀደም ሲል እንዳነሱት በተለይ በደንብ ሲያዋጉ የነበሩ የሚባሉት በመካናይዝድ በኩል በኩል ማለት ነው የቀድሞ የስራዊት አባላት ናቸው እንግዲህ ሚሽናቸውን እንደጨረሱ ወይም ተልኳቸውን እንደጨረሱ ደግሞ ወዲያው የወጡበት ሁኔታ አለ ስለዚህ እነዚህ በተለይ ደግሞ በእኛ ሚዲያ ማለት ነው ከኛ ጋም ባደረጉት ውይይት በተደጋጋሚ ጥያቄ ሲያቀርቡ ነበረ እንግዲህ ልዩ ጥቅም አይደለም የጠየቁት እንዋጋ እንደ አባት አርበኞች እንደ አባቶቻችን ሁሉ ኢትዮጵያ ስትፈርስ ማየት የለብንም ስለዚህ በቀጥታ ተልኮ ይሰጠንና እንሰማራ ነው ያሉት ይህም እንግዲህ በቀላሉ መንግስት ውሳኔው መስጠቱ በጎ ተግባር ነው ብያ አሁን ወደ አነሳሹ ጥያቄ ስናስብ ዋነኛው አሁን የውጊያው እንዲሁም ማሸነፊያ ና መሸነፊያ ስልት እሱ ይመስለኛል ምክንያቱም አጠቃላይ ከመረጃ አያያዝ ና ቀባ አንጻር በጣም ከፍተኛ የሆነ ድክመት የምናይበት ነው በተለይ በወገን ጦር በኩል ማለት ነው በአንድ በኩል እኔ ተሞክሮ ቢሆን ደስ የሚለኝ ማለት ነው በጦርነት ላይ ያሉ ተዋጊዎችም ጭምር ይ ሞባይል እና የተለያዩ ቴክኖሎጂዎችን ባይዙ ይመከራል ብዬ አስባሉ ከተፈቀደላቸው ግለሰቦች ውጭ እንደዚህ አይነት መረጃዎች በቀላሉ ሊወጡ ስለሚችሉ በውስጥሽም ባንዳ ሊኖር ይችላል እንደዚሁም ደግሞ በቀላሉ ጥቃት ሊያደርስ የሚፈልግ ሊኖር ይችላል የቦታዎችን አቀማመጦችን የጠላትን አቅም እንደዚሁም አቀማመጥ ቦታውን ጭምር ያዋጋው የሚለውን ጭምር መረጃዎችን በቀላሉ አሁን ካለን ቴክኖሎጂ አጠቃቀም አንጻር በቀላሉ ከውስጥሽ ያለው ሰው ሊያስተላልፍ ስለሚችል ይሄ እንግዲህ በሌሎች ሀገራትም ያለ ተሞክሮን በቀላሉ ወደ ውጊያ ወይም ወደ ስፍራው ሲሄዱ ወደ ተልኳቸው ሲሄዱ እንደዚህ አይነት በያዝ ይመከራል ብዬ አስባለሁ አብዛኛው ያውቀዋል ግን የመተግበሩ ላይ ነው በሌላ በኩል ደግሞ እንደዚህ በቀላሉ አመራሩ ወይም ደግሞ በቀላሉ መረጃ ያላቸው ግለሰቦች ለየትኛውም አክቲቪስት ወይም እንደዚሁ አንቂዎች ማለት ነው በቀላሉ መረጃ እንባይሰጡ ይመከራል ብዬ ያስባል አሁን የምታያቸው ይህ ቦታዎችን እየተቆጣጠርን ነው ለዚ ቦታ ደርሰናል ዚ በቀላሉ እንግዲህ አንድ መረጃ ለማግኘት ኋላም ላይ ሻለቅ የሚያብራሩት ይሆናል መረጃ ለማግኘት ራሱን የቻለ መረጃ አለ ጸረ መረጃ እዚ የወታደራዊ ደህንነት የሚባል ተቋም አለ ከፍተኛ መስዋዕትነት ከፍሎ ነው ያን መረጃ የሚያገኘው በቀላሉ የሚያገኘው በጣም የሰው ሀይሉን ጨርሶ መጨረሻ የሚያገኘው ውጤት ነው ግን አሁን ፌስቡክ ብትከፍች ወይም ሶሻል ሚዲያዎችን ብትከፍች አንድንድ መገናኛ ብዙንም ጭምር በቀጥታ የመሰራጫቸው ከምሽግ ቦታ ሰዎች ሰራዊቱ የወገን ጦር ባለበት ቦታ ላይ በቀጥታ ያለበትን ቦታ አሰላለፉን እንዲሁም እንዴት እየተዋጋ ነው ስልቱ ጭምር እያሉ ሲያብራሩ ትመለከቻለች ይሄ ካለማወቅ ነው ወይስ ኮንተ ብሎ ነው የሚለው ሁላ በደንብ ምክንያቱም የሰው ኃይል እየሞተ ነው ወንድሞቻችን እያለቁ ነው ንጹሐን ዜጎች እየሞቱ ነው ብለን ካላስብን እሱ ዋጋውን ካልተመንን በስተቀር ለእያንዳንዱ ለግለሰብ ስብናችን ብለን ወይም ደግሞ አሁን ያለው ሁኔታን የሶሻል ሚዲያውን ተመልክተን በላይክና ሸር ወይም ደግሞ ከዛ በሚገኘው የገቢ ምንጭ የምንለካው ከሆነ ሀገርን ትንሽ አስቸጋሪ ያደርገዋል ከወጊያው በላይ አሁን የውጊያው ዋነኛው መነሻውና መቋጫው በየማስቡ የመረጃ አቀባችን ትልቅ ትልቅ ትኩረት ሊያገኝ ይገባል ብያስባለሁ ይሄ በተለይ የሚመለከተው የመንግስት አካል በደንብ ቢ በትኩረት መለከተው መልካም ነው ብያስባለሁ አዎ በተለይ ማብራሪያ ሚዲያ አንቄ ባለሙያዎች ባለሙያ እንኳን በጣም ችግር ከሌ ያለ ጀነራል ከሌ ሁሉ ብለው ይጥፋሉ እኮ ከሌ ይገኛል ይላሉና ይሄ ቀጥታ አደገኛ እንደሆነ ይሰማኛል ሸለቃ መጨረሻ ላይ አጠራርገን እዚች ሀሳብ ላይ ምን አሉት እርሶስ በተለይ መረጃ እያያዝ የጦር መረጃዎች እንዴት ነው መውጣት ያለባቸው የሚለውን ማንሳት ቢቻል ደስ ይለኛል ዞሮ ዞሮ ተመስገንም ትንሽ ጊዜ መከላከያ ውስጥ ያው በጋዜጠኝነት ስለሰራ ያው የተወሰነውን ነገር ይረዳል ያቀዋል ከወታደሮች ጋር የኖረ ሰው የሚገነዘባቸው ነገሮች አሉ እሱ ምንድን ነው አሁን ሁለት ነገር ነው አንዱ የሀሰት መረጃ መልቀቅ የሰራዊት ሞራል ማዳከም ነው ይሄ ታቅዶበት በጀት ተመድቦለት የሚሰራ ነገር ነው አንድ ቦታ ተያዘ ተብሎ የወገን ጦር አንድ ቦታ ላይ ያዘው አንድ ቦታ ያዘ ብሎ ማቅረብ በራሱ አሁን የድል ዜና ነው ብሎ ሌላው የሚቀባበለው አለ ሳይረጋገጥ ነገ ደግሞ ያን ቦታ ለማስለቀቅ እንደዚህ ሆነ የሚል ነገር ይፈጥራል እንደዚህ እንደዚህ አይነት ነገሮች ሆን ተብለውም ፋብሪኬት ይደረጋሉ ሆን ተብለው ለምሳሌ አንዳንድ ራሱ ራሱ ከዛ ከእንትና መንደር እከሌ ሞተ ይባልና ይቀርባል ያንን አሁን ሁሉም ሰው ከተቀባበለው በኋላ ሰው የሆነ ያመጡና ይሳለቁብናል ለምንድን ነው የእኛን መረጃ ተቀባይነት ለማሳጣት ይጠቀሙበታል ይን ተብሎ እንደም በታማኝ በተባሉ ግለሰቦች ጭምር ለመንግስቱ ግንና ያላቸው በተባሉት ወገኖች መረጃው ይሰጣልናልተክክል ነው ስነ ልቦና ላይ ከዛ በኋላ የዚህኛውን ወገን መረጃ የወገንን ወረጃ አታሚውም ማለት ነው አንተ አይ ምናምን ትያለሽ እነዛም ይህንን የተቀባበሉ ሰዎች ተአማኒነታቸውን ያጣሉ ሁለት ኢቭን ቢሞት እንኳን ነው ጉዳት ቢደርስባቸው እንኳን ከዚህ በኋላ አንቺ የምታቀርቢው ነገር ከአንቺ ይልቅ እነሱ ተቀባይነ የወገንን ሞራል በመግደር ረገድም ይጠቀሙበታል ይህን ይተሳለቁ በ እንደዚህ የተባለው ሰውዬ የተቀበረው ተነሳ እንዴ እንደገና ምናምን በቃ ይሉና መሳለቂያ ይሄ ነው ሌላው ልክ ነው አሁን ወታደራዊ መረጃዎች መሰጠት ያለባቸው በስፖክስ ፐርሰን አማካይነት ነው እንዴት ሆኖ ይቅረብ ሲባል አሁን ደግሞ ያደጋ አስቸኳይ ጊዜዎች ታውጇል በዛ በኩል በሚሰጠው መንገድ ነው መምጣት ያለበት አንዳንዱ ድል አሁን ድል እንትን ሲነገር የከሌ ነው የከሌ ነው ተብሎ ይ ክሬዲት የመውሰድ ነገር አለ ሌላውን ክሬዲት የማሳጣት አብሮ ዛ ግሩፕ ውስጥ የነበረ ነገር ከፋፋይ ነው በመሰረቱ የትኛውም ሀይል ድል ያደርግ ድሉ የኢትዮጵያ ነው የሚሆነው የተወሰነ ኮንትሪቢሽን ሊኖረው ይችላል ዛሬ የተዋጋው ነገ ላይ ወይም መጠባበቅ ላይ ሆኖ ጥበቃ ላይ ሆኖ ወይ ተረኛ ይሄ አሁን ተራ በተራ የምታዋጊበት አለ አንድ ተራራ ላይ ሁሉንም አታወጭም ግን ያም ሆኖ ሆን ተብሎ ከሌሉ ኃይል የከሌ ሚሊሻ መከላከያ እንደዚህ ተብሎ ድል የመሻማት ግን ደግሞ አላማዋ ማለት ታቅዶ የሚሆን ሳይታቀድ አፍራሽ ነገር የሚወጣበት ሁኔታ አለ ስለዚህ መረጃ ሲሰጥ አሁን ለምሳሌ በማዕከል ሲሰጥ መረጃ እነዚህን ሁሉ ኮንሲደር አድርጎ ነው የሚሰጠው እነዚህን ሁሉ ነገር ምን ኢምፓክት ያመጣል በሞራል ላይ ስለዚህ ይሄ ክራክ ያደረገ ክፍተት እየፈጠረ ለጠላት የሚሄድም ይሆናል መረጃው ስለዚህ ምንም ጥያቄ የለውም መረጃ በቀላሉ ዝም ብለሽ ፌስቡክ ላይ እያወጣሽ አትሰጭም የድል ብስራት የድል ውድቀት ሽንፈት አሰቃቂ ነገር እያልሽም ደግሞ መሸጫ እንደዚህ ይደረጋል መንግስት እንደዚህ አይነት ነገሮች ላይ ድሉ ላይ ትልቅ አሉታዊ ተጽዕኖ ስላላቸው የዚህ ትግሉን ሂደትም የጦርነቱን ስለሚያዘገዩት እርምጃ መወሰድ አለበት ምንም ጥያቄ የለውም ጥሩጥሩ ነጥቦች አንስተናል ስለመጣችሁና ይህን ሀሳብ ስላነሳን አመሰግናችኋለሁ ጥሩ ጊዜ ነበረ ተመልካቾቻችን የዛሬው የቀይ መስመር ርዕሰ ጉዳያችን ይሄን ይመስል ነበረ አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን በሌላ ጊዜ ተመልሰን እንገናኛለን እስከዛው ሰላም ቆዩ